በኦሮሚያ ክልል በተለያዩ ዞኖች ነፍጥ አንግቦ በሚንቀሳቀሱ አካላት የዜጎች ሕይወት እንዲሁ እንደ ቀላሉ ያልፋል። ከቦታ ቦታ መንቀሳቀስ፣ ሰርቶ ማደር በእነዚህ አካባቢዎች እንደ ሰማይ ራቃቸው ዜጎች ፈተናቸው በዝቷል። በዚሁ የጸጥታ ችግር ንብረት ወድሟል። የዜጎች ማህበራዊና ኢኮኖሚያዊ እንቅስቃሴዎችም ቢሆኑ ከባድ አደጋን እያስተናገደ ይገኛል። እንደ ሀገር የዜጎችን የመኖር አቅም እየተፈታተነ የሚገኘው የኑሮ ውድነቱም ቢሆን የአብዛኛውን ዜጎች በልቶ የማደር ሁኔታም ቀይ መብራት እንዲበራበትም አድርጓል። የአገልግሎት ዘርፉም ዜጎች የመብታቸውን የሚገለገሉበት ሳይሆን በእጅ ጠምዛዥ ሙሰኛ አገልጋዮች ምክንያት፣ እሱም የምሬት ሴክተር ሆኖም ብዙሃንን ያስለቅሳል። በእነዚህ ሁሉ መንገራገጮች ውስጥ ደግሞ የዜጎች ድምፆች ስለምን ችግሮቹ አይፈቱም በሚል ከፍ ብሎ ይሰማል። ከቀናት በፊት በተካሄደው የጨፌ ኦሮሚያ መደበኛ ጉባኤ ላይ የተሳተፉት ምሁራን እንደሚሉትም ችግሮቹ የህብረተሰቡን ህይወት ከፍ ባለ ሁኔታ እየተፈታተኑ ይገኛሉ። የአንድ ጀንበር ሳንካዎች ያልሆኑት እነዚህ የህብረተሰቡ ፈተናዎች ደግሞ በጋራ አቋም ሁሉም ሊሰራበት ይገባል። መንግስት ብቻውን ማድረግ አይችልም። መንግስት ስትሆን አንድ እጅ ነው የምትሆነው። ከህዝብ ጋር ስትሆን በሁለት እጅ ማጨብጨብ ስለምትችል በዛ መልኩ ለህዝቡም ህዝቡ ራሱን አደራጅቶ አንቅቶ ታጥቆ አካባቢውን መጠበቅ እንዳለበት፣ አካባቢ መጠበቅ ብቻ ሳይሆን ሰፈሩን ከዛ ወረዳውን እያለ እያሰፋ እንዲሄድና እንደ ክልል እንደ አንድ ህዝብ እንዲቆም። እንደ አንድ ህዝብ መቆም ማለት ደግሞ እዚህ ጋር ያለው ህመም ይሄኛውንም እንደሚያመው እንደሚነካው ተደርቶ ህዝቡን ማንቃት፣ ህዝቡን ማደራጀት ከአንድ የጨፌ አባል ይጠበቃል። ያንን ካደረግን የሰላማችን ጉዳይ በኢዝሊ መምጣት ይቻላል። ዋናው ነገር ምንድን ነው? ቁርጠኝነት ይጠይቃል። የአመራር ቁርጠኝነት ይጠይቃል። የጨፌ አባላት ቁርጠኝነት ይጠይቃል። የመንግስት ቁርጠኝነት ይጠይቃል። እንዲሁም የጸጥታ አካላት ደግሞ የቅንጅታዊ ስራ በጣም አስፈላጊ እንደሆነ ይህንን ጸጥታና ሰላም ችግር ለመፍታት የአመራር ሚና ወሳኝ ነው። በተለይም የክልሉ አመራር፣ የጸጥታ አካላት፣ የፖለቲካ አመራሩም ሰፊ ሚና መጫወት አለባቸው። ህዝቡ ሰፊ ነገር ነው የሚጠበቅበት። ይህንን እንግዲህ ጸጥታውን የሚያውከውን አካል የመነጠልና እነሱ ምቹ መደላደል እንዲያገኙ ማድረግ የግድ አስፈላጊ ነው። ይህ በመሆንበት ጊዜ አንዳንድ ነገሮች እንዲሁ ላይ ላውን ብቻ ከምናየው ባለፈ ጠለቅ ያለ ማሰብ፣ መመራመር፣ ማየት የሚፈልጉ ጉዳዮች አሉ። እዚያ ውስጥ ምሁራኖች እንደየመስካቸው እየገቡ እያዩ እየተመራመሩ ያልታዩ ጉዳዮች፣ ያልታዩ ችግሮች እንዲወጡና ትኩረት አግኝተው ችግሮቹ እንዲፈቱ ማድረግ ይቻላል። እንደ ምሁራኑ አሁናዊ ተደራራቢ ችግሮቻችን በሰከነና መተጋገዝን ባስቀደመ የህብረተሰቡንና የመንግስትን ተሳትፎ ይሻል። መንግስትም ቢሆን ቁርጠኛ አመራርን መስጠትም ከምንጊዜም በላይ ወቅቱ ከሱ የሚፈልገው ጉዳይ ሆኖ ተጠቅሷል። በክልሉ የሚታየውን የደህንነትና ሰላም ጉዳይም ቢሆን የችግሩ ፈጣሪዎችን ከህዝቡ የመነጠል የተቀናጀ ስራን በአግባቡ ሊሰራ ይገባል። እንደ ሀገር ያሰብነውን የምክክር መድረክ ክልላዊም ሆኖ እንደየአካባቢው ነባራዊ ሁኔታ ባህላዊ መንገዱንም ተከትለው ቢካሄድ የሚል ምክር ሀሳብም ቀርቦበታል። ምንድን ነው ምክንያቱ? ነው የጸጥታውን መደፍረስ ያመጣው ምክንያት ምንድን ነው? ኢትኮድቢ ኢኮኖሚካል ሊሆን ይችላል፣ ፖለቲካል ሊሆን ይችላል፣ ሌላው ማህበራዊ ጉዳዮች ሊሆን ይችላል። ስለዚህ ማህበራዊ ጉዳዩና ኢኮኖሚካዊ መንግስት ይሰራል። ግን ፖለቲካሊ ደግሞ የሚሰሩት ያኮረፉ ሰዎች ሊኖሩ ይችላሉ፣ ስልጣናቸው የተወሰደባቸው ሰዎች ሊኖሩ ይችላሉ። ያንን በንግግር በቅርር ማምጣት፣ ለምሳሌ ልክ ናሽናል ዳያሎጉ ልክ ሊጀመር እንዳለ ይሄ ክልላዊ ዳያሎጎችም ያስፈልጋሉ። ብዙ ባህሎች አሉን፣ ብዙ ስርዓቶች አሉን። በዛ ስርዓት በመጠቀም ይህንን ነገር ማምጣት ይቻላል። በዛ መሰረት የዚህ የናሽናል ዳያሎጉን አይነት ነገር ክልላዊ ዳያሎጎች ወረዳ ላይ በሀገር ሽማግሌዎች ምክንያቱም ብዙ ቦታ ታይተዋል። ለምሳሌ አባገዳዎች በጣም ብዙ ወጣቶች አምጥተዋል። እነዛን መምከር፣ ወጣቱን የልማት ተቋዳሽ ማድረግ፣ ስራ መፍጠር፣ እነዚህ ክፍተት ሊፈጥሩ የሚችሉትን በእያንዳንዱ መንገድ ከዘጋን በእርግጠኝነት ሰላሙን ለማምጣት በጋራ መስራት ይቻላል ብዬ አስባለሁ። የኑሮ ውድነቱም እንደ ምሁራኑ የተሻለ ክትትልና ምርትን የማሳደግ ስራም ይጠይቃል። ህገ ወጦችንም አደብ የማስገዛት ስራም እንደዛው። ራሻና ዩክሬን በሳምንታት ጊዜ ውስጥ ይሄ ነገር ተፈጥሮ እዚህ ሪፍሌክት አደረገ፣ ይሄ በጣም ሊሆን የማይችል ሃይፖቴሲስ ነው። ስለዚህ ይሄ የሰው እጅ ሊኖርበት ይችላል፣ የፍላጎት መጨመር ሊሆን ይችላል፣ የአቅርቦት ማነስ ሊኖር ይችላል። እዚህ ላይ በደንብ መርትቶ መስራት ያስፈልጋል። ይህን መርትቶ መስራት ውስጥ የመጀመሪያው ነገር ሰው ሰራሽ የሆኑ የኑሮ ውድነትን ሊያመጡ የሚችሉትን በጋራ መዋጋት፣ በጋራ መከላከል አስፈላጊ ነው። ሁለተኛው ጠንክረን መስራት፣ ምርትን መጨመር። በተለይ ደግሞ ምርትን መጨመር ሲባል ኮንሲዩም ልናደርጋቸው የምንችላቸው ነገሮች መጨመር። ሶስተኛው የኑሮ ስታይላችን ማስተካከል ነው። ለምሳሌ ይሄ ሪጀነሬቲቭ ፋርሚንግ ቢኖርን አንዱ አንዱን እየተመጋገበ በደንብ መስሮት መኖር ስለሚቻል በዛ መንገድ ኑሮ ውድነትን ለመከላከል ይቻላል። ግን
እኔም ይመስለኝ ይሄ ጊዜያዊ ሆኖ የኑሮ ውድነት መንግስት ላይ ጫና ለመፍጠር ህዝብ እንዲማር ለማድረግ የሚያስቡትን ሰዎች ደግሞ በጋራ መከላከል ከህግ አካላት ጋር ተባብሮ መስራት በንግግሮች በዳያሎጎች መፍታት ያንን ካደረግን የኑሮ ውድነቱን መዋጋት ይቻላል። በዚህ ሁሉ ውስጥ ከፍተኛ የትምህርት ተቋማትና ምሁራን መፍትሄን ከመሰነቅ አንጻር ከፊት የቀደሙ የሆኑ ዘንድ መልእክት ተላልፏል። በጥናታዊ ስራዎቻቸው አንገብጋቢ የማህበረሰቡ ችግሮችን በሚቀርፉ ጉዳዮች ላይ ትኩረት እንዲያደርጉ ማንስተዋል። ለምሳሌ ስለወጣቱ የስራ ዕድል መፍጠር እንደ አንድ ምሳሌ ብንወስድ ከዚህ ጋር ተያይዞ መንግስት ጥረት ያደርጋል። ወጣቶችም ስራ ለመስራት በሚፈጠሩት አጋጣሚዎች ደፋ ቀና ይላሉ፣ ግን ውጤታማነቱ ላይ ትንሽ ወደ ኋላ የመለስ ነገር አለና ይሄ የምን ችግር ነው? የክህሎት ማነስ ነው? የሊደርሺፕ ችግር ነው ወይስ የማይንድሴት የአስተሳሰብ ችግር ነው የሚለውን በጥናት በተደገፈ መልኩ ተጠንቶ ወጣቱም ተደግፎ ይሄን እንደ ጅምር ያለውን የስራ ፈጠራ ሁኔታ ከዳር ማድረስ ይቻል ብዬ ነው የማስበው። በርካታ ችግሮች አሉ በሀገራችን ውስጥ እንደምንመለከተው፣ እና እነዚህ ነገሮች በሙሉ ለዚህ ለጸጥታ ሁከት የራሳቸው ኮንትሪቢዩሽን ሚና አላቸው። እነዚህ ሚናዎች ለመለየት በመደም የምሁራኖቹ ሚና በጣም ከፍተኛ ነው። ከዋጋ ግሽበት አንጻር ከተመለከትን እንደውም በዛው ልክ መስራት ይጠበቅባቸዋል። ሙስና ከመታገል ሌብነትን ከመታገል ህዝቡ ኢትዮጵያዊ እሴት አለው የራሱ ባህል የራሱ ማንነት እንዴት ማንነቱን አክብሮ የኖረበት ሁኔታ ስላለው ያን እንዲያከብር ማድረግ ላይ ምሁራን የሚጠበቅባቸው ብጫወት የተሻለ ነው የሚል ነገር ነው ያለኝ።